መጽሐፍ ቅዱስ ያዛችሁ ኦሪት ዘዳግም ምዕራፍ 1 ቁጥር 5 ላይ ያምላካችን ቃል እንደዚህ ብሎ ይናገራል በዮርዳኖስ ማዶ በሞአብ ምድር ሙሴ እንዲህ ብሎ ይችን ህግ ይገልጥ ጀመረ አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን በዚህ ተራራ የተቀመጣችሁት በቃ ተመልሳችሁ ተጓዙ ወደ ተራራማው ወደ አሞራውያን አገር ወደ ድንበሮቹም ሁሉ በአረባም በደጋም በቆላውም በደቡብም በባህርም ዳር ወዳሉ ወደ ከናናውያን ምድር ወደ ሊባኖስም እስከ ታላቁ ወንዝም እስከ ፍራጥስ ድረስ ሂዱ እነሆ ምድርቱን በፊታችሁ አድርጌአለሁ ግቡ እግዚአብሔር ለእነርሱ ከእነርሱም በኋላ ለዘራቸው ይሰጣት ዘንድ ለአባቶቻችሁ ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ምድር ውረሱ ውረሱ ለዚህ ክፍል የሰጠሁት የመልእክት ዋና ሐሳብ ወይም ርዕስ እንዲህ የሚል ነው መቀመጥ በቃ የሚል ነው ሁሉ ጊዜ በአንድ ቦታ የምትታወቁ ሰዎች ይህንን መልእክት ይዤ መጣሁት ለእናንተ ነው መቀመጥ በቃ መቀመጥ በቃ ማን ነው አሜን ያለ ሰው ምን በቃ ነው ያልኩት? መንቀሳቀስ ይሆናል። መሄድ ይሆናል። መግባት ይሆናል። መውረስ ይሆናል። ጁካንያ ሲንታ በመቀመጥ የተጀመረ የእናንተ ኑሮ በመውረስ ይዘጋል። እስራኤላውያን መሄድ ያልቻሉበትን ዘመን እግዚአብሔር አይቶ ካሳ ይዞ መጣ ወዳለሙት ስፍራ ሳይደርሱ በተራራው ዙሪያ ሲዞሩ ሲሽከረከሩ ብዙ አመታትን አስቆጠሩ እግዚአብሔር አንድ ቀን መጣና የተቀመጣችሁ ዘመን በቃ አለ ተነስተታችሁ ተጓዙ ተነስተታችሁ ተራመዱ ተነስተታችሁ ሂዱ ተነስተታችሁ ግቡ ተነስተታችሁ ውረሱ አሜን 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 ዛሬ ከሰዓት በኋላ እንደዚህ ይሆናል አሜን መነሳት አሜን መጓዝ አሜን መሄድ አሜን መግባት አሜን መውረስ አሜን ካመናችሁ ሆኗል በኢየሱስም አሜን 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 አራት ነገሮችን በሕይወታችሁ ላይ አውጃለሁ ትነሳላችሁ እንዳትነሱ በላያችሁ ላይ የተቀመጠውን ትልቁን ድንጋይ አንከባላችሁ ትነሳላችሁ አራግፋችሁ ትነሳላችሁ አንከባላችሁ ትነሳላችሁ ከተነሳችሁ በኋላ የሚቀጥለው ነገር ምንድን ነው ካላችሁ ትጓዛላችሁ ትጓዛላችሁ ሼካና ዞባቲያ ጉዞ የጀመረ ሰው የሚቀጥለው ምዕራፍ ምንድን ነው ብላችሁ ጠይቃችሁኝ እንደሆነ ትገባላችሁ ከገባው በኋላስ ምንድን ነው የሚሆነው የምትሉ ሰዎች ካላችሁ ትወርሳላችሁ ሼካኖ ሳንታ እስኪ ከኔ ጋር እነሳለሁ በሉት ሼሞ ሳንታ ካላባዲያ በኢየሱስም አውጃለሁ ትነሳላችሁ ለአስር ዓመት ለአምስት ዓመት ለሀያ ዓመት ለሰላሳ ዓመት በመቀመጥ የምትታወቁ ሰዎች ሄዳችሁ የማታውቁ ሰዎች እንደዚህ ያደረገኝ የቤተሰብ መርገም ነው የምትሉት የሆነ መረጃ የምትቆጥሩት የምታጎረመርሙ ሰዎች የሰራዊት ጌታ እግዚአብሔር ለብዙ ሰዎች ከዚህ ሰዓት ጀምሮ መነሳት አጋና ሱንታ ዴባ መነሳት መነሳት ሸማ ዱፋሲና መነሳት እምትነሱት ቀጠሮ ተሰጥቶ አይደለም በሚመጣው ወር በሚመጣው ሳምንት በሚመጣው ቀን ተብሎ ሳይሆን አይነሳም ያሉት ይያዩ ድንገት ድንገት ከውርደት በክብር ትነሳለህ ከለቅሶ ቦታ በሳቅ ትነሳለህ ከሐዘን ቦታ በደስታ ትነሳለህ አሜን
ትነሳለህ። የጌታ መንፈስ እንደዚህ አለ፣ ለብዙ ሰዎች ጸሃይ ወጣለች። ጸሃይ ወጣለች። ሼቦሳኒ አማንዶ አሜን አሜን። ወው ይፈጸማል። አሜን። ይሆናል። አሜን። ትነሳለ። አሜን። ነጣላክደና እንተ ሷሳይ ከደንደና። አሜን። ነጣላክደና ነሸሻይ ከደንደና። አሜን። ነጣላክደና ነዘረታይ ደንደና። አሜን። ነጣላክደና ነቢታይ ከደንደና። በዚህ ተራራ የተቀመጣችሁት በቃ መጽሐፍ ቅዱስ ያዛችሁ ኦሪት ዘዳግም ምዕራፍ 1 ቁጥር 5 ላይ ያምላካችን ቃል እንደዚህ ብሎ ይናገራል። በዮርዳኖስ ማዶ በሞአብ ምድር ሙሴ እንዲህ ብሎ ይችን ሕግ ይገልጥ ጀመረ። አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን። በዚህ ተራራ የተቀመጣችሁት በቃ ተመልሳችሁ ተጓዙ። ወደ ተራራማው ወደ አሞራውያን አገር ወደ ድንበሮቹም ሁሉ በአረባም በደጋውም በቆላውም በደቡብም በባህርም ዳር ወዳሉ ወደ ከናናውያን ምድር ወደ ሊባኖስም እስከ ታላቁ ወንዝም እስከ ፍራጥስ ድረስ ሂዱ። እነሆ ምድርቱን በፊታችሁ አድርጌአለሁ፣ ግቡ። እግዚአብሔር ለነርሱ ከነርሱም በኋላ ለዘራቸው ይሰጣት ዘንድ ለአባቶቻችሁ ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ምድር ውረሱ ውረሱ። በጣም የሚገርም ቃል አለ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 5 ጀምሮ እስከ ቁጥር 8 ያለውን ክፍል ነው ያነበብኩት። ለዚህ ክፍል የሰጠሁት የመልእክት ዋና ሐሳብ ወይም ርዕስ እንዲህ የሚል ነው፣ መቀመጥ በቃ የሚል ነው። አሜን። ሁሉ ጊዜ በአንድ ቦታ የምትታወቁ ሰዎች ይሄንን መልእክት ይዤ መጣሁት ለእናንተ ነው። አሜን። መቀመጥ በቃ። አሜን። መቀመጥ በቃ። አሜን። ማን ነው አሜን ያለ ሰው? አሜን። ምን በቃ ነው ያልኩት? አሜን። መንቀሳቀስ ይሆናል። አሜን። መሄድ ይሆናል። መግባት ይሆናል። አሜን። መውረስ ይሆናል። አሜን። ጁካንያ ሲንታ። አሜን። በመቀመጥ የተጀመረ የናንተ ኑሮ በመውረስ ይዘጋል። አሜን። እስራኤላውያን በብዙ ቻሌንጅ፣ በብዙ ተግዳሮት፣ በብዙ ተጽኖ ውስጥ ሆኖ በመንገድ ላይ ብዙ ዋጋ ከፍሎ ይሄዱ ከፍተኛ ተግዳሮት ከመኖር የተነሳ መሄድ ያልቻሉበትን ዘመን እግዚአብሔር አይቶ ካሳ ይዞ መጣ። አሜን። ለረጅም ዘመን እስራኤላውያን ወዳለሙት ስፍራ ሳይደርሱ በተራራው ዙሪያ ሲዞሩ ሲሽከረከሩ ብዙ አመታትን አስቆጠሩ። እግዚአብሔር አንድ ቀን መጣና የተቀመጣችሁት ዘመን በቃ አለ። አሜን። ተነስተታችሁ ተጓዙ። አሜን። ተነስተታችሁ ተጓዙ። አሜን። ተነስተታችሁ ተራመዱ። ተነስተታችሁ ሂዱ። አሜን። ተነስተታችሁ ግቡ። አሜን። ተነስተታችሁ ውረሱ። አሜን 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 አሜን። ዛሬ ከሰዓት በኋላ እንደዚህ ይሆናል። አሜን። መነሳት። አሜን። መጓዝ። አሜን። መሄድ። አሜን። መግባት። አሜን። መውረስ። አሜን። ካመናችሁ ሆኗል በኢየሱስም። አሜን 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 አሜን። አራት ነገሮችን በህይወታችሁ ላይ አውጃለሁ። ትነሳላችሁ። እንዳትነሱ በላያችሁ ላይ የተቀመጠውን ትልቁን ድንጋይ አንከባላችሁ ትነሳላችሁ። አራግፋችሁ ትነሳላችሁ። አንከባላችሁ ትነሳላችሁ። ከ
ከተነሳችሁ በኋላ የሚቀጥለው ምንድነው ካላችሁኝ ትጓዛላችሁ ሼካና ዞባቲያ ጉዞ የጀመረ ሰው የሚቀጥለው ምዕራፍ ምንድነው ብላችሁ ጠይቃችሁኝ እንደሆነ ትገባላችሁ ከገባው በኋላስ ምንድነው የሚሆነው የምትሉ ሰዎች ካላችሁ ትወርሳላችሁ ሼካኖ ሳንታ እግዚአብሔር እናንተን ያስነሳቸዋል እስኪ ከኔ ጋር እነሳለሁ በሉት በኢየሱስም አውጃለሁ ትነሳላችሁ ለአስር ዓመት ለአምስት ዓመት ለሀያ ዓመት ለሰላሳ ዓመት በመቀመጥ የምትታወቁ ሰዎች ሄዳችሁ የማታውቁ ሰዎች እንደዚህ ያደረገኝ የቤተሰብ መርገም ነው የምትሉት የሆነ መረጃ የምትሰበስቡት የምታጎረመርሙ ሰዎች የሰራዊት ጌታ እግዚአብሔር ለብዙ ሰዎች ከዚህ ሰዓት ጀምሮ መነሳት አጋና ሱንታ ዴባ መነሳት መነሳት ሸማ ዱፋሲና መነሳት እምትነሱት ቀጠሮ ተሰጥቶ አይደለም በሚመጣው ወር በሚመጣው ሳምንት በሚመጣው ቀን ተብሎ ሳይሆን አይነሳም ያሉት ይያዩ ድንገት ድንገት ከውርደት በክብር ትነሳለህ ከለቅሶ ቦታ በሳቅ ትነሳለህ ከሐዘን ቦታ በደስታ ትነሳለህ አሜን ትነሳለህ የጌታ መንፈስ እንደዚህ አለ ለብዙ ሰዎች ፀሐይ ወጣለች ፀሐይ ወጣለች ሼቦሳኒ አማንዶ አሜን አሜን ወ ይፈጸማል ይሆናል ተነሳለ ነጣላግደና እንተ ሷሳይ ከደንደና ነጣላግደና ነሸሻይ ከደንደና ነጣላግደና ነዘረታይ ደንደና ነጣላግደና ነብይታይ ከደንደና በዚህ ተራራ የተቀመጣችሁት በቃ ይሄ በቃ የሚለው የነብዩ ይቃል አይደለም እስኪ ከኔ ጋር በቃ በሉት ሳንጆ ዱቫ እስኪ በቃ አ አ አ ሐዘን ውርደት መቀመጥ ወደ ኋላ መውደቅ ኋላኛ መሆን ብቸኛ መሆን በር ዘግቶ ማልቀስ ጌታ ረሳኝ ማለት ትነሳላችሁ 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 የሚነሱ ሰዎች አሉ ሶባ የሚነሱ ሰዎች አሉ አሜን ኬማኑ ዙባራ አካና ባንታ ዘራ ሄሎኮንዳር ሲምባሻኒያና እግዚአብሔር ከብዙ አመት በኋላ በተራራው ዙሪያ ዞሮ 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 ድክምክማቸው ወጥቶ ተስፋ ቆርጦ ከዚህ በኋላ ጉዞ የለም መሄድ የለም መግባት የለም መውረስ የለም ብሎ በተስፋ መቁረጥ ስሜት ተውጦ ወደ ተቀመጠው ህዝብ እግዚአብሔር ድምጽ መጣና በሙሴ አማካኝነት በተራራ ዙሪያ የተቀመጣችሁት ዘመን በቃ አዲስ መልእክት ለጆሮአችሁ አዲስ ዜና አዲስ ዜና አዲስ ዜና ሰበር ዜና በቃ እስከዚች ሰዓት ድረስ ያስጨነቃችሁ ነገር ሊኖር ይችላል በቃ
እስከዚህ ሰዓት ያስጨነቃችሁ ነገር ይስማ። አሜን። ከዚህ ሰዓት በኋላ ግን በቃ። አሜን። ከዚህ በኋላ ማስጨነቅ አይችልም። አሜን። በቃ ሲያጠገብላለው ሰው ዞሬ በቃ በለው በቃ። Shebanda Amen. Atandoso Amen. Sivania Mantaya Amen. Kalazuvra Shikasoni Amen. Mindinno yalkut Mindinno yabekaw Skimekamet balut መስራት እየፈለጋችሁ ማገልገል እየፈለጋችሁ መማር እየፈለጋችሁ ለሰዎች መሆን እየፈለጋችሁ ለቤተሰብ መሆን እየፈለጋችሁ ግን እንድትቀመጡ ያደረገ ቦርደር ኬላ የሆነ ኬላ ስለተሰበረ የሚፈሱ ሰዎች አሉ። ተገድቦ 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 ለረጅም አመት ተገድቦ የኖሩ ሰዎች ግድቡ ስለፈረሰ ለቤተሰብ ይፈሳሉ። ለአገር ይፈሳሉ። ለትውልድ ይፈሳሉ። ለቤተ ክርስቲያን ይፈሳሉ። ጠቃሚ ሰው ይሆናሉ። ምንድን ነው ያልኩት? ሻጋኒያ እስኪ ከመልክት ጋር ትናንትናንት ወዲያ እንዳስጨነቀ ጠላት ወደ እናንተ የሆነ ደብዳቤ ይዞ ሲመጣ በሽታ ይዞ ሲመጣ ጠላት ወደ እናንተ በሽታ ሞት የሆነ የውርደት አዋጅ ይዞ ሲመጣ ከዚህ በኋላ አላስተናግድም፣ ከዚህ በኋላ አልስማማ፣ ከዚህ በኋላ አልቀበልም፣ ከዚህ በኋላ ውሉ ፈርሷል፣ ከዚህ በኋላ አዲስ ሰው ነኝ፣ ከዚህ በኋላ እነሳለሁ፣ ከዚህ በኋላ እጓዛለሁ፣ ከዚህ በኋላ እገባለሁ፣ ከዚህ በኋላ እወርሳለሁ። እግዚአብሔር በቃ ካለ በቃ ነው። በቁጥር 6 ላይ በቃ ካለ በኋላ ቁጥር 7 ላይ ተመልሳችሁ ተጓዙ። ተመልሳችሁ ተጓዙ። ሼቦና ተመልሳችሁ ምን በሉ? ተጓዙ። ከዛሬ ማታ ጀምሮ የሆነ አዲስ ጉዞ አለ። ጉዞ አለ። ተመልሳችሁ ምን በሉ? ተጓዙ። አሜን ነው ወይ? መቀመጥ ስላበቃ ተመልሳችሁ ምን በሉ? ተጓዙ። እዚህ ጉባኤ ውስጥ መንገደኛ ሰው አለ። ሻንጣውን አዘጋጅቶ አላርም ሞልቶ እንደተኛ ሰው። ድምጽ ሲሰማ ተነስቶ የሚራመድ ሰው። የብዙ ሰዎች ጉዳይ ዛሬ እንደዚህ ሆኗል። ተዘጋጅታችኋል? ተዘጋጅተሻል ወይ? ተዘጋጅተሃል ወይ? በኢየሱስ ስም ትጓዛላችሁ። ጉዞ አለ ከፊታችሁ። የት ነው የሚጓዘው ካላችሁ እግዚአብሔር ወደ ተናገረው ተስፋ ቃል። እግዚአብሔር ወደ ተናገረው ተስፋ ቃል። ትወርሳላችሁ ወደ ተባላችሁ ስፍራ። ትገባለ ወደ ተባልከው ስፍራ። ወደዛ በክብር ትጓዛለ። በኃይል ትጓዛለ። በሞገስ ትጓዛለ። አሜን ነው ወይ? ተመልሳችሁ ተጓዙ። ወደ ተራራማው ወደ አሞራውያን ሀገር ወደ ድንበሮቹም ሁሉ በአረባም በደጋውም በቆላውም በደቡብም በባህርም ዳር ወዳሉ ወደ ከናናውያን ምድር ወደ ሊባኖስም እስከ ታላቁ ወንዝም እስከ ኤፍራጥስ ድረስ ሂዱ። ዝም ብላችሁ ሂዱ። አሜን። ባጭር መቆም የለም። አሜን። መሄድ ላሀገ ቀነጊሽን ጮብዮ ጋርት ኢቦ አዋጋከናው ድጭጊሽን አባው አዋጋከናው ድጫጊሽን የማያቋርጥ እድገት፣ የማያቋርጥ ጉዞ፣ የማያቋርጥ ሞገስ፣ የማያቋርጥ ስኬት፣ የማያቋርጥ ሞገስ በኢየሱስም በሕይወታችሁ ላይ ይሆናል። ቁጥር 7 ላይ በመተመለከቱበት ጊዜ እስከ ኤፍራጥስ ድረስ ሂዱ ይላል። ቦፓ ጊያባ ኢባ
ደማው ባይነና ባንናር ተወስግዶ ገስ ታናይብ ጋት ያገተው ባነው ወደ ተፈቅዶልኛል የሚል ሰዋል እንድትሄዱ ተፈቅዶላችኋል እንድትሄድ ተፈቅዶልሃል እንድትሄጂ ተፈቅዶልሻል እንድሄድ ተፈቅዶልኛል እንድንሄድ ተፈቅዶልናል እንሄዳለን አሞራውያን ቢኖሩ ግርግሳውያን ቢኖሩ ኢያቡሳውያን ቢኖሩ ፈረዛውያን ቢኖሩ አሞራውያን ቢኖሩ ኤዋውያን ቢኖሩ ሊከለክሉን አይችሉም እግዚአብሔር እንድንሄድ ትዛዝ ከሰማይ ስለወጣ ሃያላን ነገስታቶች በፊታችን ይንበረከካሉ አሲንታራነና እቅዲ ብሮንቶ ሳይነና ባሰጊ ኦዲዮዴ ሄጋ ዋታና ዲያና ጊያሰው ሄገ ነጋከነን ጉልበት ድናጋና በኢየሱስም አወስኩት ይሁንላችሁ ቁጥር 7 ላይ ሂዱ ካለ በኋላ ቁጥር 8 ላይ እነሆ ምድርቱን በፊታችሁ አድርጋለሁ እግዚአብሔር ለነርሱ ከነርሱም በኋላ ለዘራቸው ይሰጣት ዘንድ ለአባቶቻችሁ ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ምድር ወረሱ እንደዚህ አርኩ ከኔ ጋር እስኪ እንደዚህ በሉት ወረስ በሉት አ ልባርካችሁ ወይ ልናገር ወይ ላውጅ ወይ ወረሱ አሜን ወረሱ አሜን ወረሱ አሜን ወረሱ አሜን መውረስ ማለት ባጭር ምሳሌ ላሳያችሁ ጠቅልለ ወረስኩት መውረስ የራሴ አረኩ ማለት ነው አሜን ነው ወይ ብዙ ሰዎች ዛሬ እንደዚህ ሆኖ በእጃቸው የሚገባ ነገር አለ ሲማኖ ሻባዲያ ዘካዱ ሻናማንዶ ወረሱ አሜን ወረሱ ይሆንላችኋል 2013 አልቀመጥም እራመዳለሁ አልቆምም እሄዳለሁ አልዘገይም እጓዛለሁ እያየው አላልፍም እገባለሁ አሜን ገብቼ ብቻ አልወጣም ወርሳለሁ አሜን ወረሱ አሜን ወረሱ አሜን ወረሱ አሜን የኢትዮጵያ ልጆች ወረሱ አሜን መጽሐፍ ቅዱስ እንደዚህ ይላል የጠላቶችን ደጅ ምን ትላለ አ ነሞርከቱ ፈንጊያን ላታና ያግዝ የኛ የሆነውን ብቻ እንድንወርስ አይደለም የተጠራነው የኔ ነው የሚሉትን አስለቅቀን እንድንወርስ የጠላትን ደጅ ተወርሳል አማኞች መጀመሪያ የሚቆጣጠሩት ከተማውን ሳይሆን አየሩን ነው አየሩን ነው የሚይዙት አሜን ነው ወይ አየሩን መያዝ አለባችሁ እግዚአብሔር የተናገረውን ቃል በአየር ላይ መያዝ እስኪ ከኔ ጋር እንደዚህ በሉና ያዙ አ ድጋሙልኝ ያዙ በእምነት በእምነት አዲስ የሥራ በር ጤና የስኬት በሮች የአገልግሎት በር የተከፈተ በር ማንም ሊዘጋው የማይችለው በር አዲስ በር አዲስ ቀን አዲስ ዘመን አዲስ አገልግሎት አዲስ ቢዝነስ አዲስ መንገድ አዲስ ራዕይ አዲስ ህልም አዲስ ፍጻሜ ይሁንላችሁ በኢየሱስም ሆኖልኛል የሚል ሰው አሜን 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 ሻዶ ባሲያና አሜን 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 ከዚህ በኋላ በኢየሱስ ክርስቶስም አወጅኩት እነዚህ ጆች ይዟሉ አሜን ይዘናል ይዘናል አሜን እግዚአብሔር እናንተ ተቀመጣችሁትን ዘመን ዝም ብሎ አያይም
በካሳ ይቀይረዋል። እግዚአብሔር እናንተ ያለቀሳችሁበትን ዘመን የተሰቃያችሁበትን ዘመን ከሰዎች በታች የሆናችሁበትን ዘመን ዝም ብሎ የሚያልፍ አምላክ አይደለም። ጊዜ ጠብቆ ዘመን ሲደርስ አንድ ባንድ በካሳ ይቀይረዋል። ሀገ እንጋላ የኮግሻ ሀገ እንጋላ አካው ዮግሻ ሀገ እንጋላ አሳይ ሱጎግሻ ሀገ እንጋላ ይባርካ አቶግሻ ሀገ እንጋላ ኢናምሰቶግሻ ሀገ እንጋላ ኢኩንዶግሻ ሀገ እንጋላ ሶአሳይ አይጦጋላሳ እስዋይ ስዋጦ ሳይቆድድቅ አንጥያጋ እስስ እንተ ቆህቶባው ጦሳይ ቆድዴ አጭዋ ቃንጥያ ጦሳ